ምናልባት እንግዲህ ከሮቤል ጋር በተያያዘ ከውድድሩ በኋላ በርካታ ሐሳቦችን እየሰማን ነው። ሮቤል በራሱ አንደበት ስሜቱን እንደዚሁም በቀጣይ ስለ ኢትዮጵያ ዮሐና ስፖርትና አጠቃላይ ያለው ነገር ገልጾልናል። አንተ ደግሞ በዮሐና ስፖርት በፕሬዝዳንትነትም ያገለገልክ ነው። ስፖርቱ እንዲያድግም የበኩልን ጥረት እያደረክ እንደሆነ ይታወቃል። በመጀመሪያ ውድድሩ እንዴት ነበረ? ሮቤልስ እንዴት ነው ወደ ኦሎምፒክ የመጣበት ሞመንት? ይሄንን እስቲ ግልጽ አድርግልኝ። የውድድር በአጠቃላይ የመጀመሪያ መስፈርት ማጣራ አደረገው ኮምቦልቻ ላይ ነው። ኮምቦልቻ ላይ ስናጣራ ሮቤል በነበረው ሰዓት ከፍተኛ ሰዓት ነበረ፣ ከሁሉም በተሻለ ሰዓት አለፈ። ቀጠልን ራሄል ማሊክ የሚባሉ በፍሪስታይል 50 ሜትር ሮቤል በበተርፍላይ አሳለፈ። ሮቤል በተርፍላይ ተወዳዳሪ ነው፣ ማሊክ ፍሪስታይል ነው፣ ራሄል ደግሞ ፍሪስታይል ተወዳዳሪ ናቸው። እነዚህ ሶስት ሰዎች አለፉና የካዛ ላይ ራሻ እንዳለ ውድድራችን የለም። ራሻ ከሄድን በኋላ ሁለት ሁለት ውድድር መወዳደር አለባቸው። ሮቤል ሁለት ውድድር፣ ማሊክ ውድድር ሁለት ውድድር፣ ራሄል ውድድር። በዚህ መሀል ውድድሩ ሲደረግ ማሊክ አንድ ውድድር ዲስኳል ይሆናል፣ ሮቤል ሁለቱንም ያልፋል። ከዛ ወደ ኢትዮጵያ ከተመለስ በኋላ የሶስቱን ስም አንድ ላይ በተርታ እናንተ ባገኛችሁት ውጤትና ራሻ ላይ በነበረው ውጤት አሳልፋችሁ ላኩልን ብለው ፊና ይጽፉናል። በዚህ መሰረት ስራ አስፈጻሚ ተሰበሰበና ስራ አስፈጻሚ ውሳኔ አስተላለፈ ሲባል እነሱ ባሉት መሰረት ሮቤል ነው ማለት ያለበት። አይ ይሄ ነገር እንደ ሀገር ግንባታ ችግር ይፈጥርብናል። ስለዚህ እንደ አባት እንድታዩ ሁለቱ ልጆች ውድድሮች ይሰጣቸውና የሮቤልም እዛ የነበረው ነጥብ እያለ የእሱ እንጂ እያዝና እንደ አባት ተወዳድረው እንደ ፌዴሬሽኑ ከአርሜታ ለመጣል እንደዚያ የታሰራነሳ ፈጽሞ ስራ አስፈጻሚ ቃለ ጉባኤ ያለ ጉዳይ ላይ ፈጽሞ ሶስቱ ስራ አስፈጻሚ አንደኛው ስራ አስፈጻሚ ፈጽሞ ለምን እኛ የምንሰራው እንደ ሀገር እስከሆነ ድረስ ያንተ ልጅ ስለሆነ ማጣት ያለበት እድል አይደለም። አናድርግ ግድ የለም። ከተመረጠበት ጊዜ ያለው ጊዜ ሶስት ወር እና አራት ወር ስለሚሆን ውጤቱ ሊወርድ ይችላል። ስለዚህ በዚህ ባለው ውጤት እንደ ሀገር እናስተባል ኦኬ ተባለ። ስራ አስፈጻሚዎቹ ሶስት ስራ አስፈጻሚ ተወሰነ፣ ሁለት ዳኛ ተመረጠ፣ የጽሕፈት ቤት ዳኛ ተመረጠ። ሁሉ ነገር ተመርቶ በሰባት ሰው ተመርቶ ሄደው ደመለለ። ሁለት ሁለት ውድድር እኩል እኩል ወጥቶ በነበራቸው ብላት ሮቤል 75 ያኛው 50 መጣ። በመተባበር መጣ ስራ ተጻፈ ተፈራረሙ። በዚህ ነገር ነው ያለው። ወደ ወዚህ ውድድር ከመምጣታችሁ በፊት ከሌ ነው መመረጥ የነበረበት የሚቀበይ ታነበት ሮቤል ነው የሚመረጥ የሚለው ነገር ስ አብዛኛው ከኔ በስተቀረ ሙሉ ስራ አስፈጻሚ ሮቤል ነው የሚመረጥ አለባት። እኔ ደግሞ አይሆንም ብዬ እንዳቆም ነው ስል ይሄ ቃለ ጉባኤ ያለ እዛ ቢሯችን ውስጥ በቃለ ጉባኤ ተፈራርመን የሰራ ነው። ሮቤል መሆን የለበትም። ሮቤል ሳይ ይህን ዚህም ልጅ እድል ያሳስባል። ስለዚህ እኔ አቶ ኪሮስ ብዙ ከውድድሩ በኋላ ብዙ ማህበራዊ ገጾች በተለይ ደግሞ ጨምሮ ሮቤልን ውድድሩን ከፈጸመ በኋላ አንድ ጽሑፍ አውጥቶ ነበር። በተለይ ከፊዚካል ፊትነስ ጋር በተያያዘ አንድ ዮሐና ስፖርተኛ እንደዛ ሆኖ መቀበል የለበት እንደሚል ነው በርካታ ሰዎች እያወሩ የነበሩት። የዝግጅት ማነስ ነበር እንዲዎች ምን የዝግጅት ማነስ አለ? አንድ ስፖርተኛ አለፈ ከተባለ ደግሞ ከኔ ጋር በየቀም ነው እንደ ፕሬዚዳንት እንዳባት ሊሰማ ይችላል። የራሱ ጉዳይ ስለ መውሰድ ያለበት ይህ ነው ብዬ ማመለ የለበት ቢሰራ ኖሮ ይህም ነገር አይመጣም። ግን ቢሰራም ባይሰራም የምንመረጠው ልናሸንፍ አልመጣል። የመጣው ከሁለት መቶ ሰው ሀምሳ ምናምንኛ ሆኖ የመጣው አሁን የወጣው ሀምሳ ምናምንኛ ሌላ ነገር አልተፈጠረም። ለሁለት መቶ ሰው ዩኒቨርሳሊቲ ይሰጣል። የተሰጠው ዩኒቨርሳሊቲ ውስጥ 60 ነው 50 ሳ ያሳልፋል። ከነዛው ሲያሳልፉትም መልሶ ያንን ውጤት ያመጣው የተሻለ ነገር ግን ቢሰራ የተሻለ ነበረ። ከመጣን ጀምሮ በፌዴሬሽኑ የባጀት ስጥረትን በተለያየ መለ ወደ ስልጠና ተገባ። ከዛን ጊዜ ጀምሮ ሰው እኮ ቢሆን ለምለማለት 8-9 ወር ውስጥ ሰው ታረጋለ ትጠብቃለ። ስለዚህ የራሱ ችግር አለ። ይህ በሰውነት በኩል የሮቤል ችግር የማንም ችግር አይደለም። እንደው እዚህ ጋር ግን ከሰውነቱ ይህንን ማመን ራሱ ደስ የሚል ነገር ነው። ምክንያቱም ትልቁ የመጀመሪያው ጥያቄ ነበረ። አስተያየቶችንስ እንዴት አየሃቸው? በቀጣይ ሳንተ እንደ አባትም ለውሃ ዋና ቅርብ እንደመሆንም እንደ ውሃ ዋና ስፖርት ፌዴሬሽን ፕሬዚዳንትም እንደዚሁም ደግሞ እንደ በስልጠናም ደረጃ እየተንቀሳቀስ ከመሆን አንጻር ሌሎች ታዳጊዎችም ስላሉ ይሄ አሁን ያየኸውን ጫና በምን መንገድ ነው የምትገልጽ? ማንም ሰው ብቻ የራሱ ስሜት አትግለጽ አትለው ግራና ቀኝ አይቶ ስሜት ሊገልጽ የበለጠ ያስደስታል። ነገር ግን እውነታን ሲረዳ ደግሞ የራሱ አመለካከት ይኖረዋል። ለምን ተናገራ ትልም አገራዊ ስሜት ተሰብቶ ሊሆን ይችላል። ይህንን በክፉ አይነት መልኩ አላየው። ግን እኔ እንደ ፌዴሬሽን ነው እንደ ስፖርተኛው ደግሞ ደከምኩ የሚለው ሞራሉን ትንሽ የሚጎዳ ቃላቶችን ከመጠቀም
عندي تبيان تبيان باندينا يا ليلا نغير عليها نمكر مسكر ان شلال لبلت لك ما بت مستياك يا ابن مارا والله عند بحالاتنا بنادقو طول رب عندو كزي غير بتعزه ليلا نغير تمسى نبره بتلي كيتا بيرا لو كان بودن زي باري اورنتك سيغاوا كباندرا غير بتعزه روبيل يازبت اغراني عندنا كذا غير بماجه استلاي نغروك تمسو نبره በዚህ ሮቤል ያዘበት ምክንያት ምን ነበር? ከዚህ በፊት ምክንያቱም ጽጋው ይዛል ተብሎ የተነገረበት ሂደቶች ነበሩ። አዎ ጽጋው ከኔ ጋር ተቀምጦ ነበር። በተቀመጠበት ሰዓት ጽጋው አልኩት እኔ ነገጧት እስከ 8 ሰዓት ፍጭ ነገጧት ባንዲራ ውድድር መወዳደር አልችልም ደክማለሁ ጉርጓድ አለው አንተ ደግሞ ጉርጓዱን ሄዳ አይቻል ከፌዴሬሽን ከስኬ ፌዴሬሽን ፕሬዚዳንቱ ጋር አብረን ቦታውን ሄደን አሰሰን ነበር ባሰሰነው ሰዓት በጣም ገደልም ማለት እና ስለዚህ ይደክመኝ ያላል ሰማጨጋው ውድድሩን የምታሸንፍ ከሆነ ቀጥልም አታሸንፍ ከሆነ ግን ባንዲራ ባዝ እንዳገር የሚያቆራ ነገር የለም ማለት አይ 6 ወር የደከምኩበት ነው ወዳደራለሁ አለ ሰው የደከመበት ነው ማጣት የለበትም በዛ ሮቤል 15 ደቂቃ ሲቀረው ነው ወደ ልብስ ለብሶ ለባንዲራ ያያዘ ያለው ሮቤል ገባብኝ ባንቲን እንኳን ፊቱን እንኳን ያስተካከለት እንጂ ባንዲራው አሳውም የለም ግን እንደ እድል ነው ደስ ይለኛል ያገር ባንዲራ የሚያስከ ከዛ በላይ ምን አለ